ብሪታንያ የጥንት ዘመን ነዋሪዎች ጠቆር ያለ የቆዳ ቀለም ነበራቸው ይላሉ ተመራማሪዎች። በብሪታንያ ውስጥ የተገኘ ረጅም ዓመት ያስቆጠረ ቅሪተ አካል በጥንት ዘመን የአካባቢው ነዋሪዎች ጠቆር ያለ የቆዳ ቀለምና ሰማያዊ አይን እንደነበራቸው እንደሚጠቁም ተመራማሪዎች አስታውቀዋል። የለንደን ዩኒቨርሲቲ ኮሌጅና የብሪቲሽ ሙዚየም ተመራማሪዎች ከአስር ሺህ ዓመት በፊት በብሪታንያና አካባቢዋ ይኖሩ የነበሩ ሰዎች ምን አይነት ኑሮ ይኖሩ እንደነበር ለመለየት የዘረመል ምርመራና የ3D ቴክኖሎጂን በመጠቀም በቅሪታ አካሎች ላይ ምርመራ አካሂደዋል። ለዚህም ቼዳር ማን በመባል የሚታወቀውና እንደ አውሮፓውያኑ አቆጣጠር በ1903 የተገኘው ቅሪታ አካል ምርምር ሲያካሂዱበት ቆይተዋል። ባካሄዱት ጥናትም የወንድ ቅሪታ አካል የሆነው ቼዳር ማን ጥቁር የሰውነት ቆዳ፣ ሰማያዊ የአይን ቀለምና ጥቁር የተጠቀለለ ጸጉር የነበረው መሆኑንም መለየታቸውን ተመራማሪዎቹ አስታውቀዋል። ቼዳር ማን ዘረመል ከራስ ቅሉ የተወሰደ መሆኑን ያስታወቁት ተመራማሪዎቹ ሌሎች አካላዊ መረጃዎቹ ደግሞ በበራሄው ዙሪያ ዳታዎችን በማሰባሰብ የተለየ መሆኑንም አስታውቀዋል። የብሪቲሽ ሙዚየም ተመራማሪ የሆኑት ፕሮፌሰር ክሪስ ስትሬንጀር ቼዳር ማን ቅሪታ አካል ላይ ከ40 ዓመት በፊት ነበር ጥናት ማካሄድ የተጀመረው። ስለ ቼዳር ማን ሙሉ መረጃ እናገኛለን ብለን አስበን ግን አናውቅም ብለዋል።